ውድ የያዘ ኢትዮጵያ ቤተሰቦች ሁለት መረጃዎች እነግራቸዋለሁ ወሳኝ መረጃዎች ናቸው ኢትዮጵያ ኢንቨስትመንት ቦርድ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ የተፈረመውና ና የሀገር ውስጥ ባለ ሀብቶች ብቻ እንዲሰማሩበት ተደርጎ የቆየው ጫትና ጥራጥሬዎችን የቁም ህንሳትን ቆዳና ሊጦም ጥሪ ቡናን ለውጭ ባለ ሀብቶች ክፍት እንዲደረግ የታዘበት መመሪያ እጃችን ገብቷል እጃችን የገባውን ሰነድ እያሳየ ናቸው ዋዜማ ራዲዮ ያቀረበውን ዘገባ ደግሞ እንደሚከተሉ አቀርብላቸዋለሁ መንግስት ለበርካታ አመታት የሀገር ውስጥ ባለ ሀብቶች ብቻ እንዲሳተፉበት ተከልሎ የቆየውን ቡናን ጫትን የቆምንሳትንና ቆዳና ሌጦን ለውጭ ገበያ የመላክ ስራ ለውጭ ባለሀብቶች የሚፈቅድ መመሪያ ማዘጋጀቱን በዜማ ራዲዮ ተደድቻ ልውስጥ በጠቅላይ ሚኒስትር አብይ አህመድ በሚመራው የኢትዮጵያ ኢንቨስትመንት ቦርድ የተዘጋጀው መመሪያ መንግስት በሀገሪቱ ኢኮኖሚ ላይ ጉል ለውጥ ሊያመጣ የሚችል ውሳኔ ለመወሰን ያበቃውን ምክንያት ያትታል። የመመሪያው መግባን እንደሚለው ከሆነም የግብርና ምርቶቹን ለውጭ የመላኩና የአስመጭነት ዘርፍ ለሀገር ውስጥ ባለሀብቶች ብቻ መከለሉን የተጠበቀውን ውጤት እንዳላስገኘ ይገልጻል ብሎም ክልላውን ለህጎት ተግባር የሚጠቀሙ አካላትን እንደፈጠረም ላልተገባ ውድድር መንገድ እንደከፍተም በርካታ ቅሬታዎች እንዳስከትልና ጥራት ያለው የኢኮኖሚ እንቅስቃሴ ለማከናወንም እንዳላስቻለ አክሎም ገልጿል መመሪያው አክሎም በእያንዳንዱ የወጪ ንግድ ዘርፎች ለመሰማራት የሚፈልጉ የውጭ ባለሀብቶች ማሟራት ያለባቸው መስፈርቶች ዘርዝሯል። በመመሪያው መሰረት ከኢትዮጵያ ገበያ ጥሬ ቡናን ገዝቶ ለውጭ ገበያ ለማቅረብ የሚፈልግ የውጭ ባለ ላለፉት ተከታታይ ሶስት አመታት ቢያንስ በአማካኝ በየአመቱ ከኢትዮጵያ አስር ሚሊየን የአሜሪካን ዶላር የሚያወጣ ቡናን የገዛ መሆን እንደሚጠበቅበትና ፈቃዱን ባገኘበት አመት ቢያንስ አስር ሚሊየን ዳር የሚያወጣ ቡና መላክ እንደሚችል የንግድ ውልን ማቅረብ እንደሚጠበቅበት መመሪያ ያዛል ሆኖም የውጭ ባለ ከኢትዮጵያ ቡና የመግዛት ታሪክ የሌለው ከሆነና ቡና የመላክ ፍቃድን ለማግኘት የተረጋገጠና አስተማማኝ ገበያ ያለው መሆኑን የሚያሳይ ሰነድና ፍቃድ ባገኘበት አመት 12.5 ሚሊዮን የአሜሪካን ዶላር ዋጋ የሚያወጣ ቡናን እንደሚልክ የንግድ ውል ማቅረብ እንደሚጠበቅበት ያትታል የቅባት እህልን ለውጭ ገበያ ለማቅረብ ደግሞ አንድ የውጭ ባለሀብት ወይም ኩባንያም ቢያንስ ላለፉት ሶስት አመታት በአማካኝ በየአመቱ አምስት ሚሊዮን የአሜሪካን ዶላር የሚወጣ የቅባት እህል የገዛ እንዲሁም ፍቃዱን ባገኘበት አመት አምስት ሚሊየን የአሜሪካን ዶላር የሚወጣ የቀባት እህልን ለመላክ የሚያስችለውን የንግድ ውል ማቅረብ እንደሚጠበቅበትም መመሪያው አዟል ነገር ግን የውጭ ኩባንያ ወይም ባለሀብቱ ከኢትዮጵያ የቅባት እህል የመግዛት ታሪክ ከሌለው አስታማኝ ገበያ ያለው መሆኑንና ፍቃድ ባገኝበት አመት ቢያን 75 ሚሊዮን የአሜሪካን ዳላር የሚወጣ የቅባት እህልን መላክ እንደሚችል ውል ማቅረብ ይጠበቅበታል ይላል መመሪያው በጫት የወጪ ንግድ ላይ መሰማረት የሚፈልግ ባለሀብትን በተመለከተ መመሪያው ባለሀብቱ ወይም ኩባንያው ባለፉት ሶስት ዓመታት በአማካኝ በየአመቱ አንድ ሚሊዮን የአሜሪካን ዶላር የሚወጣ ጫትን ከኢትዮጵያ የገዛ ና እንዲሁም ፍቃድ ባገኘበት አመት አንድ ሚሊየን የአሜሪካን ዶላር የሚወጣ ጫትን ለውጭ ገቢያ መሸጥ እንደሚችል ውል ማቅረብ እንዳለበት ያዛል ካአሎነ ግን ባለ ሀብቱ ፍቃዱን ባገኘበት አመት አንድ ነጥብ አምስት ሚሊየን ዳላር የሚወጣ ጫትን ለመሸጥ የሚያስችለውን ውል ማቅረብ እንዳለበት መመሪያው ያዛል የቁም እንስሳት ለውጭ ገበያ ማቅረብን በተመለከተ መመሪያው አስገዳጅ የቀድሞ የገዢ ታሪክ እንደማይጠየቅ ጠቅሷል እንዲሁም ቆዳና ሌጦን እንዲሁም የደን ምርቶችን በተመለከተ በእነዚህ የውጭ ንግድ ዘርፍ መሰማራት የሚፈልጉ የውጭ ባለ ሀብቶች ላለፉት ሶስት ዓመታት በአማካኝ በየአመቱ እያንዳንዳቸው አምስት መቶ ሺህ ዳላር የሚያወጡ ምርቶቹን የገዙና ፍቃዱን ባገኙበት አመት አምስት መቶ ሺህ ዳላር የሚያወጡ አያንዳንዳቸው ምርቶችን ለውጭ ገቢያ እንደሚያቀርቡ ውል ማቅረብ እንዳለባቸው መመሪያው ይገልጻል ባለ ሀብቶቹ በቆዳና ሌጦ እንዲሁም በድን ምርቶች ዘርፍ ከኢትዮጵያ የመግዛት ታሪክ ከሌላቸው ፍቃድ ባገኙበት አመት ቢያንስ 7500 ዶር የሚያወጡም እያንዳንዳቸው ምርቶችን ለውጭ ገቢያ እንደሚያቀርቡና ለዚህ አስተማኝ ገቢያ እንዳላቸው የሚያሳይ ውል ማቅረብ እንዳለባቸው ይጠበቃል በሌላ በኩል በሌሎች ምርቶች የውጭ ንግድ ላይ መሰማራት ፈልገው ግን ከኢትዮጵያ የመግዛት ታሪክ የሌላቸው ባለ ሀብቶች ቢያንስ 5000 ዶር ዋጋ ያላቸው እነዛን ምርቶች ፍቃድ ባገኙበት አመት ለውጭ ገቢያ እንደሚያቀርበው የሽያጭ ወል ማቅረብ አለባቸው ተብሏል አስመጭነትን በተመለከተም አዲሱ መመሪያ የትኛውም የውጭ ባለሀብትም ሆነ ኩባንያም ከነዳጅ ና ማዳበሪያ ውጭ የትኛውንም ምርት ሀገር ውስጥ ማስገባት ይፈቅዳል ሆኖ ምርቶችን ማስመጣት የሚፈልገው ኩባንያም ሆነ ባለሀብት ሀገር ውስጥ ለማምረት ጥሬቃ የሚያስገባ ከሆነና ወኪል ከሆነ የሚጠበቅበት በሁለቱ ስራዎች ላይ የተሰማራ መሆኑን ማራገጥ ነው ምርት አስመጪ ለመሆን የሚፈለገው የውጭ ባለሀብትና ኩባንያም በአመት በትንሹ 10 ሚሊዮን የአሜሪካን ዶላር የሚወጣ ምርት ማስገባት ፍቃድ ለማግኘት እንደ መስበር ተቀምጦለታል የዚህ መመሪያ መውጣት የኢትዮጵያ መንግስት ከዓለም አቀፍ አበርዳሪ የፋይናንስ ተቋማት ብድር ለማግኘት ኢኮኖሚውን ክፍት ለማድረግ የተወሰደ እርምጃ መሆኑን ለጉዳዩ ቅርብ የሆኑም ነገር ግን ስማቸው እንዲጠቀስ ያልፈልጉ ምንጭ ለዋዜማ ራዲዮ ተናግረዋል እሴት ያልተጨመረባቸው የግብርና ምርቶችን ለውጭ ገበያ ማቅረብ ከዚህ ቀደም ለሀገር ውስጥ ባለሀብቶች ብቻ የተፈቀደ ነበር የውጭ ባለሀብት ኢትዮጵያ ውስጥ በውጭ ንግድ መሰማራት በምርቱ ላይ እሴት መጨመር ይጠበቅበታል እርግጥ ምርቶችን ለውጭ ገቢያ ማቅረብ ለውጭ ኩባንያዎች መፈቀዱ በእጅጉ እያጠረ ያለውን የውጭ ምንዛሬ ለማቃለል እንደ መንገድ ቢቆጠርም በተለይ አሁንም ሀገር ውስጥ የተለያዩ ኢንዱስትሪ ላይ የተሰማሩ የውጭ ባለሀብቶች ምርት የላኩበትን የውጭ ምንዛሬ ወደ ሀገራቸው መውሰድ በጣም እየተቸገሩ በመሆኑም አሁንም ቡናና መሰል ምርቶች ላይ መሰማራት ለውጭ ባለሀብቶች እንደ ስጋት ይቆጠራል ብለል ምንጩም እንደዚሁም ቢሆንግን በመመሪያው ለውጭ ባለ ሀብቶች ለላኪነት የተቀመጡ መስፈርቶች መንግስት ከውጭ አበዳሪዎች ብድር ለማግኘት ከላኪዎች የውጭ ምንዛይ ለመሰብሰብ የቸኮለ አስመስሎታል ያሉት የሬዲዮ ምንጭ በአንድ አመት 10 ሚሊዮን ዳላር የሚያወጣ ቡና አስገዳጅ አድርጎ ለማስላክ ዘርፉን ለውጭ ባለሀብት መክፈት አያስፈልግም ምክንያቱም የሀገር ውስጥ ባለሀብት ሆነው 10 ሚሊዮን ዶላር የሚወጣ ቡናን በወር የሚልኩ በርካታ የሀገር ውስጥ ባለሀብቶች አሉ ብለዋል ምርት አስመጭነት ለውጭ ባለሀብቶች መፈቀዱ በአግባቡ ከተገበረና የሀገር ውስጥ ባለሀብቶች እንዳይጎዱ ተገቢው ስራ ከተሰራም የዋጋ ንረትን ለመቆጣጠርም ሊያግዝ ይችላልም ብለዋል የሬዲዮ ምንጭም ሬዲዮ ሰሞት ባለችው መረጃ ከሆነ የኢትዮጵያን ኢኮኖሚ በብዙ መልኩ ለውጭ ውድድር ክፍት የሚያደርገው መመሪያ ጠቅላይ ሚኒስትር አብይ አህመድ በሚመሩት የኢትዮጵያ ኢንቨስትመንት ቦርድ የጸደቀ ሲሆን ከመቼ ጀምሮ እንደሚተገበር ግን በወጣው ሰነድ ላይ አልተብራራም ወደ ሁለተኛው መረጃ ስናልፍ ስለ አነጋጋሪው የአቶ በቴ ኡርጌሳ ግድያ ይመለከታል የኦሮሚያ ክልል መንግስት በመጨረሻ መግለጫ ሰጥቷል የሽመልስ አብዲሳ አስተዳደር ባወጣው መግለጫ የኦሮሚያ ክልላዊ መንግስት የአቶ በቴ ኡርጌሳን ግድያ በጽኑ ያወግዛል ይላል በወንጀሉ ዙሪያ ተገቢው ምርመራ እንደሚደረግና ውጤቱ ለህዝብ እንደሚገለጽም የኦሮሚያ ክልላዊ መንግስት በመግለጫው አሳውቋል የክልሉ መንግስት ባወጣው መግለጫ የሆነ ከፍተኛ አማር የሆኑት አቶ በቴዎርጌሳ በመቂ ከተማ ባልታወቁ ሰዎች ተገለው መገኘታቸውን ያትታል ይህ በማንኛውም መንገድ በየትኛውም አካል ይፈጸም ፍጹም ተቀባይነት የለውም ያለው የክልሉ መንግስት ግድያውንም በጽኑ አውግዛለሁ ሲል አሳውቋል ምንም እንኳን መንግስት ከአቶ በቴ ኡርጌሳ ጋር የፖለቲካ ልዩነት ቢኖረም ከግድያው ጋር የሚያገናኘው አንዳች ነገር የለም ሲል ተናግሯል ምዕርምራ ባልተደረገበት ሁኔታ ና ወንጀል ፈጻሚው ገና ባልታወቀበት ሁኔታ ክስተቱን ለፖለቲካ ፕሮፓጋንዳ የሚጠቀሙ ሀይሎች መኖራቸውን በመግለጽ እነዚህን ኃይሎች አወግዛለሁ ብሏል ከመንግስት ጋር የአቋም ልዩነት ስላላቸውና የፖለቲካ አቋማቸው ስለሚለይ ብቻም ግድያው በመንግስት አካል ለተፈጸመ ተደርጎ የሚነዛው ፕሮፓጋንዳ ፍጹም ተቀባይነት የለም ብሏል የሺ አብዲሳ በመግለጫው የፖለቲካ ኪሳራ የደረሰባቸው የፖለቲካ ኃይሎች መንግስትን ለግድያው ተጠያቂ በማድረግ ይህን ሁኔታ ለመጠቀም ከፍተኛ ጥረት እያደረጉ ነው ሲል ወቅሷል መንግስት በአቶ በቴ ግድያ ዙሪያ አስፈላጊውን ማጣራ በማድረግ ውጤቱን ለህዝብ እንደሚያሳውቅም ባወጣው መግለጫም ጠቅሷል የጸጥታ ኃይሎች የግድያውን ፍጻሜ በህግ አቅባብ መርምረውና ጠርተው እስካላሳወቁ ድረስ ይህ ኃላፊነት የሚወስደ የሚወስደው ብሎ መናገር እንደማይቻል የጠቆመው የሽመልስ አብዲስ አስተዳደር ማህበረሰቡ ገና ውጤቱ ሳይታወቅ እየተካሄዱ ካሉ ትከዜና የገደለው ከሚሉ ፕሮፓጋንዳዎች ራሱን ይጠብቅ ብሏል የኦፌኮ ከፍተኛ አማር የሆነው ጃዋር ማመድ በቴኦርጌሳ ጉዳይ ከሰዓታት በፊት በጽሁፍ ባሰራጨው መረጃ በቴኦርጌሳ ከእንቅልፉ ነቅቶ ተወሰደ ከዛም ተገደለ በትውልድ ከተማው ውስጥ በመንገድ ላይ ተጣለ ብዙዎች በጦርነት ገፋፊነትና ጽንፈኝነት በተሸነፉበት በዚህ ወቅት ቀዝቀዝ ብለው ከቆሙት የፖለቲካ ሰዎች አንዱ ነበር ተደጋጋሚ እስራትና እንግልት ቢደርስበትም የበቀል ፖለቲካውን ተቃውሟል ጭካኔ የተሞላበት ግድያ የአንድ ታዋቂ ፖለቲካ መሪ ግድያ ብቻ አይደለም በፖለቲካችን ውስጥ በጨዋነት የሚታገሉት ላይ የሚደረግ ጥቃት ነው እውነታውን ለማጣራትና ለበቴና ለትናንሽ ልጆቹ ፍት ለመስጠት ገለልተኛ ምርመራ እንዲደረግልን መጠየቁ ተገቢ ነበር ነገር ግን ይህ ሊሆን እንደማይችል ሁላችንም እናውቃለን እንደዚህ ያሉ በርካታ ግድያዎች ላለፉት ጥቂት አመታት እልባት ሳያገኙ ቀርተዋል ስለዚህም ገለልተኛ ምርመራ ይደረጋል ብሎ እንደማይጠብቅ ገልጿል